ഉണ്ടെങ്കിൽ ገና ካፍ እስከ ገደፉ ጢም ይላል። 9 አመት የድንጋይና የብረት ገበቴውን ሲሰራ የሰነበተው ኢትዮጵያዊ ሁሉ አሁን በድርበቡ የህዳሴውን ግድብ ጠበል መሙላት ጀመረ። በቀደምለት በፍጥነት ጀምሮ በፍጥነት የብርሃን ጽዋውን የመጀመሪያውን ዙር ሞልቷል። ኢትዮጵያዊ ሁሉ ልቡ በሐሴት ሞልቷል ብሏል። በግድባችን የድንጋይ ወንፊት ውሃችንን ያሽወለክን በመብራታችን ለመድመቅ ቸኩለናል፣ ደስ ብሎናል። ከጥንስሱ ጀምሮ የደከማችሁ አዋቂው በጥበቡ ባለገንዘቡ በሀብቱ የሌለው እንኳን ከሌለው ላይ መቀነቱን ፈቶ እነሆኝ ያለለት መለየው ለባሹ ያለን ቅልፍ የቆመለት የሃይማኖት አባቶች በጸሎትና በመልጃቸው የተበረከኩለት እናቶች በስለት የተማጸኑለት ህፃናት በነገ ተስፋ የጓጉለት ነው የግድባችን ጠበል የመጀመሪያው ዙር ተጠናቀቀ። ራትና መብራት ሊሆን አባይ ባገሩ ላይ ከሺ ምን ተሺ አመት በኋላ አረፍ አለ ኖር አባይ ብለናል። እንዲህ ያለ ይቀጥላል። ገና አፍ እስከ ገደፉ ጢም ይላል። ኢትዮጵያም ሱዳንም ግብጥም ሌሎቻችሁም እንኳን ደስ ያላችሁ። የኮንክሪቱ ገበቴ ውሃ ያዘላችሁ። ናቱ ታና የኢትዮጵያ ልጆች መጡ እንደገና መጡ እንደገና ነይ መጡ እንደገና። ከለታት አንድ ቀን ገና ካፍ እስከ ገደፉ ጢም ይላል። 9 አመት የድንጋይና የብረት ገበቴውን ሲሰራ የሰነበተው ኢትዮጵያዊ ሁሉ አሁን በድርበቡ የህዳሴውን ግድብ ጠበል መሙላት ጀመረ። በቀደምለት በፍጥነት ጀምሮ በፍጥነት የብርሃን ጽዋውን የመጀመሪያውን ዙር ሞልቷል። ኢትዮጵያዊ ሁሉ ልቡ በሐሴት ሞልቷል ብሏል። በግድባችን የድንጋይ ወንፊት ውሃችንን ያሽወለክን በመብራታችን ለመድመቅ ቸኩለናል፣ ደስ ብሎናል። ከጥንስሱ ጀምሮ የደከማችሁ አዋቂው በጥበቡ ባለገንዘቡ በሀብቱ የሌለው እንኳን ከሌለው ላይ መቀነቱን ፈቶ እነሆኝ ያለለት መለየው ለባሹ ያለን ቅልፍ የቆመለት የሃይማኖት አባቶች በጸሎትና በመልጃቸው የተበረከኩለት እናቶች በስለት የተማጸኑለት ህፃናት በነገ ተስፋ የጓጉለት ነው የግድባችን ጠበል የመጀመሪያው ዙር ተጠናቀቀ። ራትና መብራት ሊሆን አባይ ባገሩ ላይ ከሺ ምን ተሺ አመት በኋላ አረፍ አለ ኖር አባይ ብለናል። እንዲህ ያለ ይቀጥላል። ገና አፍ እስከ ገደፉ ጢም ይላል። ኢትዮጵያም ሱዳንም ግብጥም ሌሎቻችሁም እንኳን ደስ ያላችሁ። የኮንክሪቱ ገበቴ ውሃ ያዘላችሁ። አባቱ ደጀንና ቱታና የኢትዮጵያ ልጆች መጡ እንደገና መጡ እንደገና ነይ መጡ እንደገና። ከለታት አንድ ቀን አንድ ሰው ከቤቱን አረፍ ብሎ ሳለ